በመልሶ ማቋቋሚያና በከተማ አስተዳደሩ በጀት ከ140 ሚሊዮን ብር በላይ በሆነ ወጪ ትምህርት ቤቶችን እየገነባ መሆኑን የኮምቦልቻ ከተማ አስተዳደር አስታወቀ። የትምህርት ቤቶቹን ግንባታ በፍጥነት በማጠናቀቅ ወደ ስራ ለማስገባት እየተሰራ መሆኑን የከተማ አስተዳደሩ ትምህርት መምሪያ ገልጿል። አበሻን ላይ ዝርዝር ዘገባ አለው። يا كمبول شاكة ماستادر بكتا ماستادرنا بملسو ماكو كوميا بجت كما تواربا ميليم بربلاي بوانا وچي تمرت بيتوچ يغن باسيون تمرت بيتوچو ممراننا يسرالا فيوچم جنباتا وچو يتمرت تراتن كماستا بكنا مسل شگروچن كمفتاتان تار فايدات شو يغول لانو يلالو تامي مكونن بالالو يجي بيسي كترولت تمرت بيت ارسال ممر انداتك علي بنبرو تورنت በኮምቦልቻ ርጆ ፖሊታን ከተማ አስተዳደር ስር ያሉ ትምህርት ቤቶች እንደ የተለያየ ጉዳት እንደደረሰባቸው ይታወቃል። ከነዚህም ውስጥ አንዱ ጂቢሲ ቁጥር 2 ትምህርት ቤት መሆኑ ይታወቃል። እንደምታዩት መማር ማስተማሩ ላይ ያሉታዊ ተጽዕኖ አሳድሯል። ትምህርት ቤቱ አንደኛ የተማሪዎች ቁጥር ቀንሷል። ተማሪዎች ራቅ ወዳለ ትምህርት ቤት እየለቀቁ ሄደዋል በመሸኛ ያወጡ። አሁን ትምህርት ቤቱ በመገንባቱ መልሶ ማቋቋሙ ተማሪዎች ወደ ነበሩበት ትምህርት ቤት ይመለሳሉ። ተርንጎ ዓለም ባላለው የ12ኛ ክፍል ባዮሎጂ መምህር ነኝ። እንግዲህ እኔ በማስተምርበት እዚህ ትምህርት ቤት የተማሪዎች ቁጥር እጅግ በጣም በርካታ ናቸው። የተማሪዎች ቁጥር መጨመር በአንድ ክላስ ውስጥ የክላስ ጥበት ስላለ ነው። እንግዲህ ለወደፊቱ ይሄ ህንጻ ካለቀልን የተጀመረው ህንጻ ካለቀልን ይሄ ችግር ይቀርፋል ብዬ አስባለሁ። እነሱ እንደምሴ የቢራሮ አጠቃላይ ሁለተኛ ደረጃ ትምህርት ቤት እርሰ መምህር እንደ ቢራሮ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከፍተኛ የሆነ የመማሪያ ክፍል እጥረት አለብን። ቤተ ሙከራ ክፍሎች የሉንም እና አይሲቲ ክላስ እጥረት አለብን። ያው ይሄ በተለይ በትምህርት ቤቱን የመማሪያ ክፍል የአይሲቲ ክላሶች እና የቤተ ሙከራ ክፍሎችን እጥረት ይቀርፈልናል። ኮምቦልቻ ከተማ አስተዳደር የትምህርት መምሪያ ኃላፊ አቶ መንግስቱ አበበ ግንባታዎቹን በአጭር ጊዜ አጠናቆ ወደ ስራ ለማስገባት ከፍተኛ ርብርብ እየተደረገ መሆኑን ይገልጻሉ። በክልሉ መልሶ ማቋቋም ፕሮጀክት ሁለት ትምህርት ቤቶች እያንዳንዳቸው 13.6 ሚሊዮን ብር አካባቢ የሚቀመጥ በጀት ተይዞላቸው እየተሰሩ ነው ያሉት። በጥሩ አፈጻጸም ላይ ነው ያሉት። እንዲሁም በትምህርት ሚኒስቴር የመልሶ ማቋቋም በጀትም 3 ትምህርት ቤቶች ለእያንዳንዳቸው ወደ 15 ሚሊዮን ብር በጀት ተመድቦላቸው በዛ መንገድ ወደ ስራ የተገባበትና አፈጻጸማቸውም በጥሩ ሁኔታ እየሄደለበት ሁኔታ ነው ያለው። ከመልሶ ማቋቋም በጀቶች በከተማ አስተዳደሩና በክልል ትምህርት ቢሮ በጀት የሚሰሩ ተቋማት አሉ። አንድ ተጨማሪ ሁለተኛ ደረጃ ትምህርት ቤት አዲስ ተስፋ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት እየተገነባ ነው ያለው። በክልል በጀትና በከተማ አስተዳደሩ በጀት እንግዲህ በአጠቃላይ ኦልሞስት ወደ 140 ሚሊዮን ብር ገደማ ይሆናል ማለት ነው። የከተማ አስተዳደሩም በመልሶ ማቋቋሙም በትምህርት ላይ ኢንቨስት እየተደረገ ያለው ሀብት እስከ 140 ሚሊዮን ብር ይሆናል። አቶ መንግስቱ አክለውም በኮምቦልቻ ከተማ አስተዳደር ትምህርት ሲሰጥ የነበረው ከደረጃ በታች በነበሩ ትምህርት ቤቶች እንደነበር አስተውሰው ግንባታዎቹ ምቹ የመማር ማስተማር ከባቢን በመፍጠር ተማሪዎቹ የተሻለ ውጤት እንዲያስመዘግቡ ያግዛል ብለዋል። በተለይ የአንደኛ ደረጃ ትምህርት ቤቶች ከስታንዳርድ በታች ከደረጃ በታች ናቸው። እነዚህ አምስት ትምህርት ቤቶችም እንደዚሁ ከስታንዳርድ በታች ደረጃ 2 ላይ ያሉ ተቋሞች ናቸው። እነዚህ ግንባታዎች ከተጠናቀቁላቸው በቂ መማሪያ ክፍል፣ ቤተ ሙከራ፣ የስራተ ቴክኖሎጂ ጸጋ ማዕከል፣ የመምህራን ስታፍ የመሳሰሉ ግንባታዎችን የሚያካትት ግንባታ በመሆኑ አንደኛ ደረጃቸውን ያሻሽላል። እሱም ብቻ አይደለም በየትምህርት ቤቶቹ ያለውን ከፍተኛ የሆነ የክፍል ጥበት ችግር ይፈታል። ከስታንዳርድ በላይ ተማሪ ነው እያስተናገዱ ያሉት። እነዚህ መማሪያ ክፍሎች ሲጠናቀቁ ወደ ስታንዳርድ የሚመጡበት ሁኔታ ይኖራል። ይሄ ሁሉ ሲሟላ ደግሞ በአጠቃላይ የትምህርት ጥራትን ለማረጋጋት አንዱ የግብአት ችግር ስለሆነ ይሄ የሚሟላበትና ይህን ችግር የሚፈታበት ሁኔታ ይኖራል።